የሊቨርፑል ያውያኑ ድምቀት የፈርዖኖቹን ኩራት የሆነ ፕሪሚየር ሊጉ ደምቆ በጎሎች ማሸብርቆ አመታቶችን ያስቆጠረው ያኔ ልጅ እያለ ተርቦና ተጠምቶ የአውቶቡስ ማንዲ ግብጽ ፓውንድ አጥቶ እስከ መለመን የደረሰው ዛሬ ላይ ግን በሳምንት ከ800,000 ፓውንድ በላይ እየተከፈለው ከተለያዩ የማስታወቂያ ስራዎች ደግሞ በአመት ከ3 ሚሊዮን አሜሪካን ዶላር በላይ የሚያገኘው ከ1 ሚሊዮን የአሜሪካን ዶላር በላይ የሆነ ወርሃዊ ወጪ በመመደብ 450 በላይ የሚሆኑ ግራ የገባቸው ኑሮም ተራሪያ የሆነባቸው ቤተሰቦችን በየወሩ ገንዘብ እየላከ በስሩ የሚያስተዳድር የ31 ዓመቱ ዘኢጅፕቲያን ሜሲ መሐመድ ሳላህ ሞሳላ በ1992 ዓ.ም በግብጽ ናግሪግ ውስጥ ተወልዶ ያደገው ሳላ ኳስ ማንከባለል የጀመረው ገና በ8 ዓመቱ በናግሪግ ጎዳናዎች ላይ ሲሆን ሳላ ትምህርቱ ጠሞበት ቤተሰቦቹ ተስፋ ቢቆርጡበት እዛ ትንሽ እድሜውም ስራ ማግኘቱ አዛ ሆኖበት ይንገላታ ነበር። ትምህርቱን አቋርጦ ስራ ፍለጋውንም ትቶ ሙሉ ጊዜውን ለዚህ ችክብ ቅሬላ ሰጥቶ ልፋትና መጣር በተስፋ መታተር የጀመረው ታዲያ ዛሬ ላይ የሁለት ሴት ልጅ አባት የሆነ በኢንስታግራም አካውንቱ ደግሞ ከ63 ሚሊዮን በላይ አድናቂዎች ማፍራት የቻለው ሳላ ከ663 በላይ ጨዋታዎችን ተጫውቶ ከ326 በላይ ጎሎችንም አስቆጠረ። በሻምፒዮንስ ሊግ እስከ ፕሪሚየር ሊግ ከኤፍኤ ካፕ እስከ ካራባው ካፕ ድረስ ዋንጫዎችን ማሳካት የቻለው ሳላ አሁን ላይ ጠቅላላ ሀብቱ ከ200 ሚሊዮን የአሜሪካን ዶላር በላይ ደረሰ ሲሆን በሀብቱም ላምበርጊኒና ፌራሪ ከመግዛት ይልቅ ለተቸገሩ ወገኖቹ ደርሶ ውድ ሰዓቶችንና ጌጣጌጦችንም ከማድረግ ይልቅ የተራቡትን አብልቶ የተጠሙትን አጠጥቶ የታረዙትንም አልብሶ ባይረካ ከ5 ሚሊዮን የአሜሪካን ዶላር በላይ ገንዘብ በመመደብ ለታዳጊዎች ሜዳ፣ ለታማሚዎች ሆስፒታል፣ ለተማሪዎችም ትምህርት ቤቶችን አስገንብቷል። የቲክቶክ አካውንት መግዛትና መሸ